ቻናላችን ልዩ መረጃ ሰብስክራይብ ሼር ላይክ በማድረግ እናመሰግናለን። በጎበኙበት ወቅት ነው ወይዘሮ ቮንደር ቮንደርሌን በዚህ ውስጥ ስርዓት ላይ ባደረጉት ንግግር እርዳታው ለሁለቱ ወገኖች የወደፊት የጋራ እድገት ላይ የሚውል ማለዳዊ ወይም ኢንቨስትሜንት ነው በማለት ቱኒዚያ ና የአውሮፓ ህብረት በጋራ ታሪክና ጂኦግራፊ የተሳሰሩ መሆናቸውን ገልጸዋል የአውሮፓ ህብረት በባህር የሚሆን በምድር የአውሮፓ ህብረትን ደንበር ጥሰው የሚገቡትን ስደተኞች ለመቆጣጠር የደንበር ጥበቃውን ማጠናከርና ከጎረቤት ሀገሮች ጋርም ልዩ ትብብር ማድረግ ያለበት መሆኑን ከሚገፉት የአባል መንግስታት ሀገሮች መሪዎች ውስጥ ናቸው የሚባሉት የኔዘርላንድስና የጣሊያን ጠቅላይ ሚኒስትሮችም በዚህ ወቅት በየበኩላቸው ስምምነቱን አድንቀው ወደ ህብረቱ የሚገቡትን ስደተኞች ለመግታት የሚያስችል እንደሚሆንም ያላቸውን እምነት ገልጸዋል በተለይ ጣሊያን የሜዲትራንያን ባህር በአደገኛ ሁኔታ በጀልባ አቋርጠው ወደ ህብረቱ የሚገቡ ስደተኞች ዋና መዳረሻ መሆኗ የሚታወቅ ሲሆን በዚህ ዓመት ከጥር እስከ ሐምሌ ወር ድረስ ብቻ 7065 ስደተኞች በዚሁ መንገድ እንደገቡ ተገልጿል ይህ ቁጥርም ባለፈው ዓመት በተመሳሳይ ጊዜ ከነበረው በጥፍ የሚበልጥ ነው ተብሏል ጸረ ስደተኞች ከሆኑት ፓርቲዎች እንደመጡ የሚጠቀሱት የጣሊያኗ ጠቅላይ ሚኒስትር ሜሎኒ የደንበር ቁጥጥር ለማጥበቅ ብቻ ሳይሆን ስደተኞችን ወደመጡባቸው ወይም ሌሎች ሶስተኛ ሀገሮች ለመመለስ ጭምር በተለየ ሁኔታ እንደሚሰሩ ነው የሚነገረው ጠቅላይ ሚኒስትሯ ለዚህ ዓላማቸው ከቱኒዚያና ሌሎች የህብረቱ አዋሳኝ ሀገሮች ጋር የሁለትዮሽ ስምምነቶችን እየፈጠሩ ሲሆን በሚቀጥለው ድም ፕሬዝዳንት ሳይድን ጨምሮ ሌሎች መሪዎች የሚሳተፉበት በስደተኞች ጉዳይ የሚነጋገር ጉባኤ በሮም የሚካሄዱን መሆኑን መናገራቸው ተገልጿል ይሁን እንጂ ይህ ሁሉ የአውሮፓ ህብረትና አባል አገሮቹ በስደተኞቹ ጉዳይ ከአዋሳኝ አገሮች ጋር የሚያደርጓቸው ስምምነቶችና የሚፈራረሟቸው ውሎች የስደተኞችን መብቶችና የዓለም አቀፍ ህግን የሚጥሱ ስለመሆናቸው በሰፊው የተነገረ ነው የሰባይ መብትና የስደተኛ ድርጅቶች የአውሮፓ ህብረት በተለይ እንደ ሊቢያና ቱኒዚያ ከመሳሰሉ ስደተኞችን ቁምስቅል ከሚያሳዩ መንግስታት ጋር ስምምነት ማድረጋቸውን አጥብቀው አውግዘውታል ታሪክ መገርሲስ የተባሉ በስደተኞች ጉዳይ ተመራማሪ ባለሙያ እንደሚሉት ከቱኒዚያም ሆነ ከሌሎች ጋር ስደተኞችን ለመቆጣጠር ስምምነት ማድረግ ችግሩን ያባበሰው ካልሆነ አያቃለውም የአውሮፓ ህብረት የስደተኞችን ጉዳይ እንዲይዙላቸው ራሳቸው የስደተኞችን መብት በመጣ ስለሚወገዙትና አቅሙና ፍላጎቱም ለሌላቸው እንደ ቱኒዚያና ሊቢያ ለመሳሰሉት ሀገሮች ከመስጠት ይልቅ ህብረቱና አባል አገሮች ራሳቸው ጉዳዩን ቢይዙት ይሻል ነበር በማለት ህብረቱ ከቱኒዚያ ጋር ያደረገውን ስምምነት ነቀፈውታል የቱኒዚያ ተቃዋሚዎችም አገራቸውን ወደ አምባገንናያት በግልጽ አልተነገረም የዩክሬን እህል በጥቁር ባህር በኩል ለውጭ ገበያና እርዳታ እንዲቀርብ የሚፈቅደውን ስምምነት ሩሲያ ባለማራዘሟ ምዕራባውያን መንግስታት እያወገዟት ነው የተቀረው ዓለምም የምግብ እጥረት ያጋጥማል የሚል ስጋት አድሮበታል ሩሲያ በፋንታዋ ስምምነቱን ላለማራዘሟ ዩክሬንና ምዕራባውያን መንግስታትን ተጠያቂ አድርጋለች ካለፈው ሳምንት ጀምሮ አብዛኛውን ዓለም ያዳረሰው ከፍተኛ ሙቀት በያዝነው ሳምንትም እንደቀጠለ ነው ሙቀቱ ዩናይትድ ስቴትስ አውሮጳና እስያ ውስጥ የህዝቡን የወትሮ እንቅስቃሴ አውቆታል ሐኪሞች ህዝቡ እንዲጠነቀቅ እየመከሩም ነው ዜናው በዝርዝርም የኢትዮጵያ መንግስት በተመረጡ የማህበራዊ መገናኛ ዘዴዎችና በከፊል የኢንተርኔት አገልግሎት ላይ ጥሎት የነበረውን እገዳ ነሳ የኢትዮጵያ መንግስት ካለፈው ጥር ማብቂያ ጀምሮ በጣለው እገዳ ምክንያት ፌስቡክ ሜሰንጀር ዩትዩብ ቴሌግራም ና ቲክቶክ የተባሉ የማህበራዊ መገናኛ ዘዴዎች ተጠቃሚዎች መቸገራቸውን ሲያስታወቁ ነበረ ተጠቃሚዎቹ ዛሬ እንዳሉት ግን ከትናት ማታ ጀምሮ እገዳው ተነስቷል እንደ ሀገር በርካታ ኢኮኖሚን እንደ መረጃ ልውጥ ደግሞ ሚዲያውንም ጭምር በበርካታ ስራዎቻችን ላይ መስተጋጎልን አድርሷል የእርስ ግንኙነት ላይ መስተጓጎልን አድርሷል ቢዝነሶቻችን ላይ መስተጓጎልን አድርሷል እና እንደ ሀገር በጣም ከፍተኛ ዋጋ የከፈልንበት ነው ብዬ አስባለሁ ሲዘጋም አናውቅም ሲከፈትም ደግሞ ተከፍቷል የሚል የለም ሶሻል ሚዲያው ላይ ነው ይህንን እንደ አንድ የመረጃ ባለሙያ እየሰማሁት ማለት ነው እሷ ግን የእገዳው መነሳት አዎንታዩም አሉታዊም ትርጉም አለው ባይናት እንደ ህዝብ ስታስብ ያው መለቀቁ ለብዙ ሰው ከወጪ ይቀንሳል ብዙ ነገር ያስተካክላል እንደ ጋዜጠኛ እና ዩቲብ ላይ እንደሚሰራ አንድ ባለሙያ ደግሞ ቪፒን በነበረ ሰዓት የምናገኘው ገንዘብ ደብል እሱ ገቢ ይቀነስብናል ለእኛ ለምን እንደዛ መሰለች ልክ ቪፒን ስትጠቀሚ ሀገሩን ይቀይረዋል ለምሳሌ እዚህ የሚታይበት አውስትራሊያ ወይም ሌላ ሩሲያ ሊሆን ይችላል ሳሙዌል ኤልስ ይዞሽ የሚሄደው ቪፒኑ ና እዚህ የተቀመጠ ሶሲያዩ ቪዲዮውን የምናገኘው ገንዘብ ብዙ ነው የኢትዮጵያ መንግስት የጣለውን እገዳ እንዲያነሳ የመገናኛ ዘዴ ባለሙያዎችና የመብት ተሟጋቾች በተደጋጋሚ ሲጠይቁ ነበረ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህወት ምሩ ስለ ጉዳዩ ዛሬ ለጋዜጠኞች ከቀረበላቸው ጥያቄ እየተደረሰበሰ መልስ ሰጥተው አልፈውታል ከዚህ ቀደም ከተወካዮች ምክር ቤት አባላት ለቀረበላቸው ጥያቄ በሰጡት መልስ ግን እገዳውን የጣለው የበላይ አካል ያሉት የመንግስት ባለስልጣን እንደሆነ አስታውቀው ነበረ የአውሮፓ ህብረት ወደ ኢጣሊያ ለሚገቡ ስደተኞች መቀበያና ማስተናገጃ ተጨማሪ ገንዘብ እንደሚሰጥ አስታወቀ የሜድትራንያንን ባህር አቋርጠው ኢጣሊያዋ ደሴት ላምፔዱዛ የሚገቡት የሶስተኛው ዓለም ሀገራት ስደተኞች ቁጥር ከጊዜ ወደ ጊዜ እየጨመረ ነው የኢጣሊያ ባለሥልጣናት እንዳስታወቁት የግሪጎሪያኑ 2023 ከተጀመረ ካለፈው ጥር ወዲህ ብቻ ከ በላይ ስደተኞች ኢጣሊያዋ ደሴት ገብተዋል ባለፈው ዓመት በተመሳሳይ ጊዜ ላምፔዱዛ የደረሱ ስደተኞች 31 ሺ ያክል ነበሩ የአውሮፓ ህብረት ላምፔዱዛ ለሚገኙ ስደተኞች ጊዜያዊ መቀበያና ማስተናገጃ ማዕከላት ማሻሻያ 14 ሚሊዮን ዩሮ ተጨማሪ ገንዘብ እንደሚሰጥ ዛሬ አስታውቋል ገንዘቡ በተባበሩት መንግስታት የፍልሰተኞች ጉዳይ ድርጅት ይኦኤም በእንግሊዝኛ ምህፃሩ በኩል ለስደተኞቹ የምግብ የህክምና የልብስና የንጽህና መጠበቂያ ይውላልና የተባለው የዩክሬን እህል በሩስያው ጥቁር ባህር በኩል ወደ ተቀረው ዓለም እንዲደርስ የሚያደርገውን ስምምነት ሩሲያ በዓለም አራዘሟ ከምዕራባውያን መንግስታት ውግዘት ሲገጥማት በተቀረው ዓለም ዘንድ ደግሞ የምግብ እጥረት ስጋት አስከትሏል የሩሲያና የዩክሬን መንግስታት በቱርክና በተባበሩት መንግስታት ድርጅት ሸምጋይነት አምና ባደረጉት ስምምነት መሰረት የዩክሬን እህል በጥቁር ባህር በኩል ለተቀረው ዓለም ገበያና እርዳታ ሲቀርብ ነበረ የሩሲያ እንደሚሉት በስምምነቱ ረት ሩሲያም የራሷን እህል ማዳበሪያና መሰል ምርቶች ለገበያ ስታቀርብ ምዕራባን መንግስታት የጣሉትን የገንዘብና የግብይት ማዕቀብ መላላት ነበረበት ሩሲያ ዛሬ የሚያበቃውን ስምምነት ያላራዘመችው ጥያቄዋን የሚመለከተው የስምምነቱ ክፍል ገቢር ባለመሆኑ እንደሆነ አስታውቃለች የዩናይትድ ስቴትስ የአውሮፓ ህብረትና የሌሎች የምዕራባን መንግስታት ባለስልጣናት ግን የሩሲያን ውሳኔ ወትሮም በምግብ እጥረት የሚሰቃየውን የአፍሪቃና የመሳሰሉትን ደ ሀገራት ህዝብ ለመቅጣት ያለመ በማለት አውግዘውታል የአውሮፓ ህብረት የውጭ ግንኙነት የበላይ ኃላፊ ጆሴፍ ቦሬል ከውግዘትም አልፈው በሩሲያ ላይ ዝተዋል የዩክሬን እህል ከዩክሬን አይወጣም ማለት በመቶ ሺህ የሚቆጠር የዓለም ህዝብ መሠረታዊ ምግብ እንዳያገኝ መከልከል ነው ይህ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ደረጃ እርምጃ ሊወሰድበት ይገባል ቁጭ ብለን ቅሬታ ብቻ ማሰማት የለብንም ይህ ረሃብን እንደ ጦር መሳሪያ መጠቀም ነው የሩሲያው ፕሬዚደንት ቃል አቀባይ ድሚትሪ ፔስኮቭ ግን ዩክሬንና ምዕራባውያን መንግስታትን አውግዘዋል ፔስኮቭ እንደሚሉት ሩሲያ ስምምነቱን ያላራዘመችው በሁለት ምክንያት ነው አንደኛው እህሉ በሚጓጓዝበት አካባቢ ዩክሬን አዲስ ውጊያ በመክፈቷና ምዕራባውያን መንግስታት ከዚህ ቀደም የተደረገውን ስምምነት ባለማክበራቸው ነው ሩሲያ በተለይ ለአፍሪቃ ሀገራት የራሷን ምርት በነፃ እንደምትሰጥ ቃል አቀባው አስታውቀዋል በስምምነቱ መሰረት ለውጭ ገበያ ከቀረበው እህል በጣም ለሀዎቹ የአፍሪካ ሀገራት የደረሳቸው በጣም ትንሽ ነው ሩሲያ የራሷን ምርት ለአፍሪካ ሀገራት በነፃ ለመስጠት የያዘችውን አቋም አሁንም ተከብራለች ይህ ግንኙነት ሴንት ፒተርስቡርግ በሚደረገው የአፍሪካና የሩሲያ መሪዎች ጉባኤ ላይም ይቀጥላል እነሱን እየጠበቅንና እየተዘጋጀን ነው ሁሉንም ጉዳይ ለመነጋገር ጥሩ አጋጣሚ ነው ሩሲያ ስምምነቱን አለማራዘሟ በድርቅ የተጎዳውን የሶማሊያ የኢትዮጵያና የኬንያን ህዝብ ለከፋ ችግር ያጋልጣል የሚል ስጋት አሳድሯል ይህ በለ ነው ጋንድሂንገር ህንድ ውስጥ የተሰበሰቡት የቡድን ሀያ አባል ሀገራት የገንዘብ ሚኒስትሮችና የባንክ ገዢዎች በሩሲያና ዩክሬን ጦርነት ሰበብ ሳይስማሙ ተበተኑ ባለሥልጣናቱ በኮሮና ተህዋሴ ስርጭትና በዩክሬን ጦርነት ሰበብ አለም ከገጠመው የምጣኔ ሀብት ኪሳራ የሚያገግምበትን ብልሃት ለማፈላለግ ቻናላችን ልዩ መረጃ ስብስክራብ ሽር ላይክ በማድረግ እናመሰግናለን